እናስጥልኝ ተመልካቾቼ በዛሬው ቪዲዮዬ በዶሮ ስጋ በአትክልትና በመኮረኒ ጤናማና ለሰሞኑ ብርድ መከላከያ ቆንጆ ሾርባ አሰራር ይዤላችሁ ቀርቤያለሁ። ወደ አሰራሩ እንሄዳለን። ሾርባው ለመስራት የተጠቀምኩት ሽንኩርት አንድ ላይ የተፈጨ ነጭ ሽንኩርትና ዝንጅብል፣ ካሮት፣ ሰለሪ፣ የዶሮ ስጋ፣ ዘይት፣ መኮረኒ፣ እርድ፣ ከሙን፣ ደረቅ የጦስኝ ቅጠል፣ ቆንዶ በርበሬና ጨው ናቸው። ፖቱን ሾርባ የሚለውን ጫንና 30 ደቂቃ ነው የሚሰጠኝ። በዛ ሰዓት ውስጥ አበስለዋለሁ። በመጀመሪያ ፖቱ ላይ ዘይት አደርግና አሞቀዋለሁ። ዘይቱ ሞቅ ብሎልኛል። ሽንኩርቱንና ሰለሪውን አስገባና በዘይቱ አብሬ አቁላላቸዋለሁ። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አንድ የሻይ ማንኪያ አስገባና አብሬ አቁላላቸዋለሁ። የዶሮን ስጋ፣ ካሮቱንና ቅመሞቹን አስገባና አብሬ አቁላላቸዋለሁ። ቅመሞቹ አንድ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ ቆንዶ በርበሬ፣ ግማሽ የሻይ ማንኪያ እርድ፣ አንድ የሻይ ማንኪያ ከሙንና ግማሽ የሻይ ማንኪያ ደረቅ የጦስኝ ቅጠል ናቸው። ቁሌቱ ቆንጆ ሆኖ ተቆላልቶልኛል። መኮረኒውን አስገባና ውሃ ከልሳለሁ። ከልሳለሁ። የውሃው መጠን እንደየምርጫችን ወይም እንደየቤተሰባችን ብዛት ከፍም ዝቅም ማድረግ እንችላለን። እኔ ውሃውን በዛ አድርጌ ነው የምሰራው።
ቦቱ የቀረው ከ30 ደቂቃ የቀረው 11 ደቂቃ ነው። ቀንሺ 5 ደቂቃ አድርግና ሹርባውን አብስለዋለሁ። ሹርባው በመጨረሻ ይሄን ይመስላል። በጣም ቆንጆ ነው የሆነው። ሽታው ራሱ ልዩ ነው። የጦስኙ ቅጠል ሽታ ሹርባውን ልዩ ነው ያደረገው። የጦስኝ ቅጠል ካላገኛችሁ በስጋ መጥበሻም ብሰሩት ልዩ ነው የሚሆነው። በሱ ሞክሬው አቃለሁ። በጣም ቆንጆ ነው። ለሰሞኑ ብርድ በጣም ጥሩ መከላከያ ነው። ሰርታችሁ ሞክሩት። ምርጥ ነው። ትወዱታላችሁ። አስተያየት ያቂካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።